ይህ የተሐድሶ ሙግት ነው። ኢየሱስ መቼ ተወለደ? በየትኛው ቀን ተወለደ? እንግዲህ መጽሐፍ ቅዱስ ላይ የተጨመረው ማንሳት ፈልጌ ነው። በእኛ ቤተ ክርስቲያን እንዲህ የሚላል ወኮነ ሰባ ፍጹመ ዘንበለ ኃጢአት ባይቲታ ወውእቱ አመ እስራ ወተስኡ ለመጋቢት ጊዜ ሰለስቱ ሰዓት በእለተ እሁድ የሚላል። እንግዲህ ወኮነ ሰባ ፍጹመ ሲጸነስ መቼ ዘንበለ ኃጢአት ባይቲታ ከኃጢአት በስተቀር አለ ፍጹም ሰው ሆነ ወውእቱ አመ እስራ ወተስኡ መጋቢት 29 ቀን ተጸነሰ ይላል። አንድ ቀኑን ተናገረ፣ ሁለተኛ ቀኑ እሁድ ነው አለ። ቀኑን ተናገረ፣ የተጸነሰበት ደግሞ ሰዓቱ 3 ሰዓት። የት አለ መጽሐፍ ቅዱስ ላይ? ወበሳድስ ወር ተፈኖ ገብርኤል መልአክ የሚለው ላይ እኮ ቀን የለም፣ ወር የለም፣ ሰዓት የለም። ታዲያ ወሩን ሰዓቱን ከየት አመጣችሁ? ማቴዎስ ካላለ፣ ሉቃስ ካላለ፣ ሐዋርያት ካላሉ ወሩን ቀኑን ሰዓቱን ከየት አመጣችሁት? ለዚህ ነው መጽሐፍ ቅዱስ ያላለው ነገር ሁሉ በግድ እንዲገባ። አሁን ወበሳድስ ወር ተባለ። ኦኬ፣ በስድስተኛው ወር። የስድስተኛው ወር መቼ ነው? አንድ መጋቢት። እሺ፣ ስድስተኛው ወር ስላለ የእስራኤልን ወር ቆጥረን አንድም ማርያም የጸነሰችበት ማን ነው? ኤልሳቤጥ የጸነሰችበት ጊዜ ስድስተኛው ወር የሚለው ኤልሳቤጥ ዮሐንስ ከተጸነሰ በስድስተኛው ወር ነው እዛ ጋር የሚያሳየው። ይህ ስድስተኛ ወሩ አሁኗል ይላል። መጋቢት ይሁን ሚያዚያ ይሁን ግንቦት ይሁን ሐምሌ ይሁን በፍጹም ግልጽ አይደለም መጽሐፍ ቅዱስ ላይ። ኤልሳቤት ከጸነሰች ስድስተኛ ወሯ ነው አለ እንጂ መጋቢትን አይደለም ያወራው። ዮሐንስ ከተጸነሰ ስድስተኛ ወር ሆኗል ነው፣ ወይም ኤልሳቤት ከጸነሰች ስድስተኛ ወር ሆኗል ነው መልአኩ ያለው። እኛ ቤተ ክርስቲያንስ መጋቢት አለች። ይሄ ልብ ወለድ ነው። የት አለ መጽሐፉ ላይ? ይህ የተሐድሶ ሙግት ነው፣ ጥያቄ ነው። ስለዚህ የተጸነሰበት ጊዜ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ነው። ይወት ቀኑን አይናገርም፣ ወሩን አይናገርም። ወሩ የተጠቀሰው ዮሐንስ የተጸነሰበት ኤልሳቤት የተጸነሰችበት ወር እንጂ ጊዜ እንጂ ጊዜው 6 ወር ሆኗል ነው እንጂ ቀኑ ወሩ ማን ይሄ ወሩ መጋቢት ይሁን ሚያዚያ ይሁን ግንቦት ይሁን አልተገለጸም። ስለዚህ እንዲህ አይነቱን ጥያቄ ማንሳት አስፈላጊ ነው ብዬ አስባለሁ። ታምረ ማርያም ላይ ተጽፎላችኋል። ይሄ ድርሳነ መድኃኔዓለም የት ነው ያለ ካላችሁ፣ ድርሳነ መድኃኔዓለም ወገር ለመባጽዮን ገጽ ማን ነው ገጽ 15 1998 ዓመተ ምህረት ላይ የታተመውን ማየት ትችላላችሁ። ድርሳነ መድኃኔዓለም ወገር ለመባጽዮን ላይ ይህ የተሐድሶ ሙግት ነው። ተሐድሶ ለቤተ ክርስቲያን አባቶች፣ ካህናት፣ ሊቃውንት ተሐድሷዊ የትምህርት ሙግቱን እያቀር የምናቀርብበት የሚዲያ አገልግሎት ነው። ይሄ አገልግሎት ጥያቄ ነው። መመለስ የሚፈልግ መመለስ ይችላል ማለት ነው። ወርቅና ሐር ትፈትል ነበር የሚለውንም አሁንም ደግሞ ላንተው። ይህ የተጨመረው የሉቃስ ወንጌል ምዕራፍን ከቁጥር 26 ጀምሮ ባለው ላይ ነው። እዛ ውስጥ መቅደስ ገብቷል፣ መልአክ አለ፣ ችግር የለው መልአኩም ስላለ፣ ህብስት ገብቷል፣ ሰማያዊ ህብስት ገብቷል፣ ሰማያዊ መጠጥ ገብቷል። ሌላው ምን አስገቡ? እዛ ሉቃስ ወንጌል ምዕራፍ 26 ላይ ምንድን ነው የጨመሩት የሚለውን ደግሞ ሐርና ወርቅም ተጨምሯል። መጽሐፍ ቅዱስ የማይለው ማለት ነው። በጥልቀት ሐርና ወርቅ እየፈተለች ነበረ ቅዱስ ገብርኤል ሲያበስራት ብለን ሉቃስ ወንጌልን ስናነበው አይነግረንም፣ አይነግረንም። ውሻ ውሃ ስታጠጣ ገብቷል፣ ውሃ ስትቀዳ ገብቷል። በቃ ይሄ አንድምታ ትርጓሜ ላይም እሱን አስገብቷል። በጣም ወንጌል ትርጓሜ ላይ እንኳን ሳይቀር ገብቷል። ለምን? አውዱን ያልጠበቀ ነገር ስላለ እሱን አነሳለሁኝ። ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ የገባውን የስህተት ትምህርት ነው እየጠየቅኩ ያለሁት። ስለዚህ እንደዚህ ይላል፣ መጋቢት 21 ባሏን ይላል፣ ይቅርታ፣ ወእንዘ ትፈትል ወርቀ ወሜላተ አስተራያ ገብርኤል ግብተ ይላል። ወርቅና ሜላትን ወርቅና ሐርን ስትፈትል ገብርኤል በድንገት ታያት ይላል። ወእንዘ ትፈትል ወርቀ ወሜላተ አስተራያ ገብርኤል ግብተ፣ በድንገት ገብርኤል ታያት። ምን ስትፈትል?
ورك النحر ياسمع ما ست فتل مالت إيه دكمو إنكري يتت فتاي اللي هوني شلال مالت إنه هني نير الرسول دراسي فتام تت فتاي ناتلتش وجه تلتشو يدرس ناتوش فتلالنا وإن زت فتل ورك أو ميلات عسرة جبريل جبتها حرنا ورك ست فتل جبريل بدينك تايا ذكرك عن يمر جيتوش مسافنا كجر لاد لما متأكسو برقت يهم كجر ليتوس سجنو جن يميتأكسو تكسو جزني አይደለም በቃ የግዕዝ ምሁር ለመሆን የሚሞክሩ ሰዎች ስላሉ እናንተ ካህናት የማህሌቱ ባለቤቶች ወእን ዘትፈትል ወርቀ ወሜላተ አስተራያ ገብርኤል ግብተ የሚለውን እማይቴ ውእቱ ዘመጻ ከየት ነው የመጣው እማይቴ ውእቱ ዘተረከበ ከየት ነው ያገኘ የተገኘ እምልብክሙ ነው ከልባቹ ነው እወ ከልባቹ ነው ስለዚህ ሐርና ወርቅ ስትፈትል የሚለው ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ተጸንስ ይወት ወልዲ ባላት ጊዜ ገብርኤል ያለች አርገው ነው የደረሱት ስለዚህ መጽሐፍ ቅዱስ ላይ የለም ይህ የተሐድሶ የሙግት ፕሮግራም ነው ሊቃውንተ ቤተክርስቲያን እንዲህ አይነቱን ትምህርት ሊያርሙት ይገባል ለምን ድንግል ማርያምን ያከብረ በነገራችን ላይ ውሸት ውሸት በወርቅ ብትለብጡት በሐር ብትለብጡት በፈለጋችሁ ነገር ብታሳምሩት ወባነው ውሸት ውሸት ነው እኔ አንዳንድ ድርሰቶች እንደዚህ መስሉኛል የምሰሙ ሰዎች አንዳንድ ድርሰቶች የሀብታም አስከሬን ይመስሉኛል አንዳንድ ድርሰቶች የሀብታም አስከሬን በወርቅ ነው የሚቀበር አይታችሁ ከሆነ በወርቅ በጣም ልጅ ሆነ ግን እኮ አስከሬን ነው በወርቅ ብትቀብረው እንቁ በተባለ በተለየ ያልማዝ ብትቀብረው ሬሳነቱን አይቀይረው ትምርተ ህሳዌም ከመዝውእቱ ያሰት ትምርትም እንደዚህ ነው በወርቅ ብትለብጠው የፈለገን ነገር ብታቀባጥለው በእግዚአብሔር ቃል አስተምሮ ሐሰት ሐሰት ነው እንደ ሀብታም አስከሬን ማለት ነው ለምሳሌ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ እንዘት ፈትል ወርቀ ወሜላተ የሚል የለም ከሌለ በወርቅ ድርሰው እጅግ አስደናቂ ግጥም ቢኖረው ወርቅ አይደለም ከወርቅ በላይ አልማዝ ብለ ብትጮህም መጽሐፍ ቅዱሳዊ ካልሆነ ድረስ ኑፋቄ ነው ክህደት ነው ጭማሬ ነው ስለዚህ ወርቅና ሐር የፈተለች የሚለው ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ የተጨመረ ነው የለም ልብ ወለድ ድርሰት ነው መጽሐፍ ቅዱስን ኦርቶዶክሳውያን ወንድሞች ካህናት እዩት የለም ያባቶቻችን ፈጠራ ነው ይሄንን እንድትመረከቱን ፈልጋለን ሌላው ገብርኤል ለማርያም ሰገደ የሚል ደግሞ ላሳያችሁ እንግዲህ ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ የገባው ነው የሐሰት ትምህርት ማለት ነው ገብርኤል ማርያምን ሲያበስራት ሰገደ የሚል እንግዲህ ስንት እንደተጨመረ ሉቃስ ወንጌል ምዕራፍ 1 ላይ በጣም በዝርዝር ያሳያዋችሁ ነው ህብስት ተጨምሯል ወይን ተጨምሯል ሰማያዊ ማለት ነው ሰማያዊ ህብስት ሰማያዊ ወይን ተጨምሯል ወርቅ ተጨምሯል ሐር ተጨምሯል ውሻ ማጠጣት ተጨምሯል ውሃ መቅዳት ተጨምሯል በቃ እንዴ ያልተጨመረ መፈለግ ነው እናንተ ደግሞ ያልተጨመረ ፈልጋችሁ ጨምሩ መጨመር ያባቶቻችሁ ከሆነ ማለት ነው ግን የሚሻለው ንስሐ መግባት ነው ባባቶቻችን ኃጢያትም ንስሐ መግባት ነው ሌላው የተጨመረው ገብርኤል ለማርያም ሰገደ የሚል አምልኮተ እግዚአብሔር የሚያሳይ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለው ላይ እንይ እዛ ውስጥ ገብርኤል ለማርያም ሰገደ እጅ ነሳ የሚል የለም አይታችኋል ሰምታችኋል እናንተ ደግሞ አንብቡት ታዲያ የድርሰት መጻሕፍቶች ላይ ገብርኤል ሰገደ የሚል አለ ወይ ከየት አምጥተው ነው ካላችሁኝ እንደዚህ የሚል ነው ገብርኤል አብሰራ ለማርያም በእለተ እሁድ ጊዜ 3 ሰዓት እንዘ ተፈትል ወርቀ ወሜላተ ወሰገደ ወአምሃይለ ሰገደን ከየት አመጣችሁት ገብርኤል አብሰራ ትክክል ነው ገብርኤል አብሰራት የሚለው የምስራይ ስለሆነ ሐሳቡ ትክክል ነው ነገረ ማለት ተናገረ ማለት ነው ለማርያም በእለተ እሁድ የሚለውን ከየት አመጣችሁት መጽሐፍ ቅዱስ ላይ የለም ጊዜ ሰለስቱ የሚለውን ከየት አመጣችሁት? የለም። እንዘት ፈትል ወርቀ ወሜላተ የሚለውን ከየት አመጣችሁት? የለም መጽሐፉ ላይ። ከዛ ጭራሽ አመለካት የሚል ትምህርት አስገብታችኋል። ወሰገደ ወአማ ሰገደላት እጅ ነሳትም
ይላል ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ይሄ የተጨመረ ሐሳብ ነው ገብርኤል አበሰራት ከሉቃስ ወንጌል ምዕራፍ 1 ላይ ተወሰደው ልብ በሉ የምስራቹ ከሉቃስ ወንጌል ምዕራፍ 1 ላይ ከተወሰደ ይሄ መጽሐፍ ቅዱሳው ያልሆነ ወርቅ ፈተለች ሐር ፈተለች ሰገደላት የሚለው ከየት የመጣ ነው መጽሐፍ ቅዱስ አይደለም ምንን ማለማመድ ነው መጽሐፍ ቅዱስ ያላለውን ገብርኤል ያላደረገውን ማርያምም ያልተቀበለችውን አደረገ ተቀበለች ማለት የስተትን ትምህርት በስመ ቅዱሳን ወደ ቤተ ክርስቲያን ማስገባት ነው ይህ የተሐድሶ ሙግት ነው መጽሐፉ ላይ የሌለው ለምን ተጨመረ ማህሌታችን መጽሐፍ ቅዱሳዊ አይደለም ዚቁስ መላለሙ አቡኑ አራራዩ መጽሐፍ ቅዱሳዊ መሆን አለበት ወረቡ መጽሐፍ ቅዱሳዊ መሆን አለበት ጸናጽል ይዘቱ ጸናጽሉ መቋሚያው መጽሐፍ ቅዱሳዊ መልክ ሊኖረው ያስፈልጋል ማለት ነው ስለዚህ ገብርኤል አበሰራት የሚለው አብሰራ ገብርኤል ለማርያም የሚለው ወይም ገብርኤል አብሰራ ለማርያም የሚለው ጥሩ ነው ያለ በእለተ እሁድ የሚለው ቀን ጊዜ ሰለስቱ ሰዓት የሚለው ሁለተኛ ሰዓት የለም መጽሐፍ ቅዱስ ላይ ራሳቸው የጨመራችሁት ነው እንዘት ፈትል ወርቀው ሚላተ የሚለው ራሳቸው የጨመራችሁት ነው ወሰገደ ወአማ ሰገደ የሚለው እናንተ መስገድ ስለፈለጋችሁ እናንተ ለስዕል መስገድ ስለፈለጋችሁ የጨመራችሁ ጭማሬ እንጂ መጽሐፍ ቅዱስ ላይ የለም ይህ የተሐድሶ ሙግት ነው ሊቃውንተ ቤተክርስቲያን የማህሌት መጻሕፍቶቻቸውን የምሁርነት መጻሕፍቶቻቸውን የመርጌትነት መጻሕፍቶቻቸውን የሊቀ ሊቃውንትነት መጻሕፍቶቻቸውን መጽሐፍ ቅዱሳዊ መሆናቸውንና ዓለም መሆናቸውን ማየት መቻል አለባቸው ወርቀብ ትሰግድልኝ ይህን ሁሉ ሰጣለሁ አለው ይላል ኢየሱስ ክርስቶስን ሰይጣን ወርቀ ስገድልኝ አለው በነገራችን ላይ ስግደት አምልኮ ነው ራስን ለሌላ ነገር ማስገዛት ነው ወይም ደግሞ ሰገድክ ማለት ራስን ለሌላ አስገዛህ ማለት ነው በነገራችን ላይ አመለክ ማለት ነው ኢየሱስ ክርስቶስ ምንድን ያለው ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱን ብቻ አምልክ ተብሏል ስገድልኝ ሲለው ሰይጣን ኢየሱስን አምልከኝ ነው ያለው ሂድ ለእግዚአብሔር ለአምላክህ ስገድ እርሱን ብቻ ምን በል አምልክ ስለዚህ ስግደት ማለት ምን ማለት ነው አምልኮ ማለት ነው ስገድልኝ ማለት አምልከኝ ማለት ነው ኢየሱስ ምንድነው ያለው እያመልከከ አላመልክህም ነው እኮ ያለው አትሰግድልኝ ሲለው አላመልክህም አምልኮ አይገባህም አምልኮ የእግዚአብሔር ብቻ ነው ስግደት የእግዚአብሔር ብቻ ነው ያለው ስለዚህ ይሄ ተአምረ ማርያም 1989 ዓመተ ምህረት እትም ገጽ 53 ትንሳኤ ዘጉባኤ ማተሚያ ቤት የታተመው ማየት ይችላልላችሁ ገብርኤል ሰገደላት ይላል በጣም ቆንጆ እንግዲህ ገብርኤል ሰገደላት የሚለውን ካየን ደግሞ ገብርኤል ማርያም ደግሞ ገብርኤል ለመነችው ተማጸነችው የሚለውን ደግሞ ላሳያችሁ ማርያም ደግሞ ለገብርኤል ገብርኤል ለምነዋለች የሚል ደግሞ እናገኛለን እንግዲህ እንደዚህ ይላል ተአመነቶ ማርያም ለገብርኤል ወትቤሎ አሬኒ ገጸከ ዋስማአኒ ቃለከ ረዳአኒ ዋድነኒ በመስቀልከ የሚል እናገኛለን ትርጉሙም ማርያም ገብርኤልን ለመነችው ነው የሚለው እንዴም ማለችው ፊትህን አሳየኝ ቃልህንም አሰማኝ እርዳኝ በመስቀልህ አድነኝ ይሄ መርጌቶች መጽሐፍ ነው ዝክረ ቃል ዚቅ ማለት ገጽ 23 2005 ዓመተ ምህረት እትም ማየት ትችላላችሁ ታውቁታላችሁ መርጌቶች ታመነቶ ማርያም ለገብርኤል ወትቤሎ አሬኒ ገጸከ አላሳያት ብሎ ማለት ነው ገብርኤል ፊቱን አላሳያት ሲል ገብርኤል እባክህ አሬኒ ገጸከ አለችው ስለዚህ የመጣው ምን ሊያደርግ ነው ሊታያት እኮ ነው ሊነግራት ነው የመጣው ሉቃስ ወንጌል ፊቱን ሰወረባት አይልም የዚቁ ደራሲ ግን ገብርኤል በማርያም ላይ ፊቱን እንደሰወረ እንደደበቀባት አድርጎ ያሳያል ስለዚህ ሊቃውንተ ቤተ ክርስቲያን ይሄ መታረም አይገባው ወአስማአኒ ቃለከ ድምጽህን አሰማኝ አለችው ይላል እንዴ ይሄ ምን አይነት ድምጽ ነው ምን አይነት ሰላምታ ነው ድምጹ እኮ አልተሸሸጋትም ድምጹ አልተሰወራትም ማርያም ወደ ገብርኤል እንደጸለየች ገብርኤልን እንደማለደች አድርጎ ያሳያል በጣም ሌላው ስተት ረዳአኒ ዋድህነኒ በመስቀልከ በመስቀልህ እርዳኝ አድነኝም አለችው ይላል ይሄ ደግሞ ማርያም
ድነት የሚያስፈልጋት አድርጎ ያሳያል ማለት ነው። በሌላ በኩል ድነት ያስፈልጋት እርዳት የማያስፈልጋት ፍጽምት ቅድስት ንጽሕት ናት። ግን ገብርኤልን እርዳኛ አለችው ይላል። እርዳኛ አለችው ደግሞ በጣም የሚገርመው በመስቀልከ እርዳአኒ ዋድህነኒ በመስቀልከ ይላል። ገብርኤል እኮ ማርያምን ሊያበስር ሲመጣ መስቀል የሚባል ታሪክ የለም። ገና ክርስቶስ ይተሰቀለ ክርስቶስ አልተሰቀለ የኢየሱስ ክርስቶስን መስቀል ይዞ መጥቷል እንዲያትል እንኳን አዲ ወእቱ ገና ነው። አሚያ ያን ጊዜ ገና ነው። እማይቴ ወቱ ዛምጾ ገብርኤል ለመስቀል መስቀልን ገብርኤል ከየት ነው ያመጣው? እምሰማይኑ ከሰማይ እናንተ ካህናት አንደኛ መጽሐፉ አይልም ገብርኤል መስቀል የለው። የማህሌት መጽሐፍቶቻችን መታረም አለባቸው። ይህ የተሐድሶ ሙግትና ጠያቄ ነው። ሊቃውንተ ቤተ ክርስቲያን መልስ እንድትሰጡን እንፈልጋለን። መጽሐፉ ላይ የለም። ተአመነቶ የሚል የለም። ለመነቹ የሚል የለም። ለገብርኤል ወትቤሎ አርኤኒ ገጸከ የሚል የለም። ፊትህን አሳየኝ ወአስማአኒ ቃለከ ቃልህን አሰማኝ ድምጽህን አሰማኝ የሚል ተማጽኑ የለም። ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለው ላይ አጠቃላይ መጽሐፍ ቅዱስ ላይ የለም። ታዲያ የት ነው የመጣው ይሄ ድርሰት? በመላ በግምት መጽሐፉ ባይልም ገብርኤል ባይልም ማርያም ባትልም እኛ ንበል የሚል መጽሐፍ ማን ነው ካላችሁ መጽሐፈ ዚቅ ነው። እኔ ልበል የሚል መጽሐፍ ድርሳን ገርሉ ምናምን ነው። ቅዱሳን ያላሉትን አሉ፣ ቅዱሳን ያላደረጉትን አደረጉ፣ ገብርኤል ያላደረገውን አደረ። ለምሳሌ እዚህ ጋር ርዳኒ ዋድነኒ ብላጭሆች ለመነችው የሚለው ሉቃስ ወንጌል ላይ የለም። ገብርኤልን ማርያም አልለመነችው። አይሰቀጥጥም እንዴ መጽሐፍ ቅዱስ ላይ መጨመር? ይህ የተሐድሶ ሙግት ነው። ሊቃውንተ ቤተ ክርስቲያን መጽሐፍቶቻቸውን እንዲያዩ እንዲመለከቱ እንፈልጋለን። ጥያቄ አለን። መጽሐፍ ቅዱስ ላይ የሌለው ድርሰት መጽሐፍ ቅዱሳዊ ያልሆነ አስተምህሮ መሰረትነት የሌለው አንዲት ቃል አብሰራ የምትለውን ወስዶ ሰገደ አመለከ ማለት ኑፋቄ ነው። ስለዚህ ማርያም እንኳን ምን እንዳደረገችው ታይቷል። እንዴት ለመነችው? ገብርኤል ሰገደላት እጅ ነሳት። እሷ ደግሞ ምን አለችው? መልሳ ለመነችው። ታመነቶ ማርያም ለገብርኤል አያችሁ። ይህንን በእዝል ዜማ ብንለው በግዕዝ ዜማ ብንለው በአራራይ ዜማ ብንጮህ እውነት አይሆንም። አልለመነችውማ አርኤኒ አላለችውማ ወአስማአኒ ቃለከ አላለችውማ። አንደኛ ገብርኤል ፊቱን አልሰወረባትም፣ ሁለተኛ ድምፁን አላሰማሽም አላላትም። ትጸንሲ ወትወልድ ወልዶ ብሎ እኮ ድምፁን አሰማት፣ አበሰራት እኮ ነገራት። ትወልጃለሽ፣ ወንድ ልጅ ትወልጃለሽ፣ ጸጋን የሞላብሽ ብሎ እኮ በግልጽ ነገር ድምፁ ይሰማል። ድምፁን ስለሰማችሁ እኮ ነው እንዴት ያለ ሰላምታን ያለ ስለሰማችሁ እኮ ነው። ስለዚህ ሉቃስ ወንጌል ምዕራፍ 1 ላይ የሌለ ታመነቶ የሚለው ኑፋቄ ነው፣ ስህተት ነው። ገብርኤልን እንዲያድናት ማርያም ተማጸነችው የሚለው አድነኒ በመስቀልከ በመስቀል አድነኝ አለችው የሚለው በጣም ፍጹም ስህተት ነው። እንደው ዜማ ብቻ ስለሆናችሁ እንጂ አንዳንዶቻችሁ ሃይማኖት የለም፣ ዶግማ የለም፣ ቀኖና የለም፣ ዝም ብሎ ዜማ ብቻ፣ መጽሐፍ ቅዱሳዊ መሰረት የሌለው ዜማ ብቻ፣ እዝል ብቻ፣ ግዕዝ ብቻ፣ አራራይ ብቻ። ለምን? አየ እዝሉ ዶግማን መያዝ አለበት። እዝሉ ግዕዙ አራራዩ ዶግማን ቀኖናን ማዕከል ማድረግ አለበት። ትምህርተ ክርስትናን ማዕከል ማድረግ አለበት። እዝል ግዕዝ አራራይ አንቺ ሆዬ ነው የሚሆነው፣ ያለበለዚያ ዘፈን ነው የሚሆነው፣ ግጥም ነው የሚሆነው። ስለዚህ ጥያቄ ተአመነቶ ማርያም ለገብርኤል ወትቤሎ አርኤኒ ገጸከ ወአስማአኒ ቃለከ ረዳአኒ ዋድነኒ በመስቀልከ የሚለው መጽሐፍ ቅዱስ ላይ የለም። ማርያም ገብርኤልን ምን አላለችም? አልለመነችም፣ አልተማጸነችም እያልኳችሁ ነው። አለ የምትሉ ካለ መጽሐፍ ቅዱስን ጥቀሱ። እግዚአብሔር ስም ብሩክ ይሁን። ይህ የተሐድሶ ሙግት ነው። ሊቃውንተ ቤተ ክርስቲያን ጥያቄዎቻችንን እንደ እግዚአብሔር ቃል እንድታረሙ ጥያቄ እናቀርባለን፣ እንድትመልሱን እንፈልጋለን። እግዚአብሔር አምላክ ይባርካችሁ። Thank you.
ترجمة نانسي قنقر